ለፍልስጤም አስተዳደር መንግስትነት ዲፕሎማሲያዊ እውቅና ስፔን አየርላንድና ኖርዌ እንሰጣለን ማለታቸውን ተከትሎ በእስራኤል መንደር ከፍተኛ ቁጣን አስከትሏል እስራኤል በአጸፋ ጥቃት ይመስላል በወሰደችው ወታደራዊ ጥቃት ከጉዳዩ ጋር ምንም ግንኙነት የሌላቸውን ከ35 በላይ ንጹሐን ፍልስጤማውያንን በጋዛ ሰርጥ ከተማ ራፋ መግደሏም ተሰምቷል ይኸው እስራኤል በተደጋጋሚ በራፋ መተላለፊያ ከ15 ሚሊዮን በላይ ሕፃናትና እናቶችን ጨምሮ በተጠለሉ ፍልስጤማውያን ላይ የምትወስደውን እርምጃ ካላቆመች ዲፕሎማሲያዊ ጫና ብሎም ኢኮኖሚያዊና ወታደራዊ ማዕቀብ እንደሚጥል ዓለም አቀፉ ማህበረሰብ ዛሬ ዛሬ ማሳሰብ ጀምሯል ከእርምጃው በኋላ ስፔን እስራኤል በጋዛና በዌስት ባንክ የምትወስደውን ያልተቋረጠ ጥቃት አሁንም የምትቀጥል ከሆነ እስራኤል ላይ ማዕቀብ መጣል አለበት ዓለም አቀፉ ማህበረሰብ ሚዛናዊ ከሆነ ለተመሳሳይ ጥፋትና የበቀል ጭፍጨፋ በሌሎች መንግስታት ላይ ሲወስድ የቆየውን እርምጃ እስራኤልም ላይ መውሰድ አለበት ብላለች በተመሳሳይ ወቅት የአውሮፓ ህብረት ውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል በነገራችን ላይ ቦሬልም በዜግነት ስፔናዊ ናቸው ዓለም አቀፉ የጦር ወንጀለኞች ፍርድ ቤት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔትንያሁና የጦር መሪዎቻቸው እንዲሁም የሐማስ መሪዎችን ጨምሮ በጦር ወንጀለኝነት ከሶ ፍርድ ቤት ሊያቆማቸው መሆኑን ቦሬል በሙሉ ቁርጠኝነትና በሙሉ አቅሜ እንዲሳካ እጥራለሁ እደግፋለሁ ማለታቸው ተዘግቧል ጆሴፍ ቦሬል እንዳሉት የዓለም አቀፉ የጦር ወንጀለኞች ፍርድ ቤት አቃቤ ህግ ከውሳኔው በኋላ በጸረ ሴማዊነት ወይም በአይሁድ ጠልነት በእስራኤል መፈረጁ አግባብ አይደለም እስራኤል ፍርድ ቤቱን በአይሁድ ጠልነት ከመፈረጇን በላይ ውጭ ጉዳይ ሚኒስትሯ እስራኤል ካትስ spinning. ለፍልስጤም መንግስትነት እውቅና በመስጠት ሽብርተኝነትን የምትሸልም ሀገር ሲሉ መክሰሳቸው ተዘግቧል ለፍልስጤም አስተዳደር መንግስትነት ዕውቅና ለመስጠት የተዘጋጁትን የስፔን የአየርላንድና የአውሮፓ ህብረት አባል ባትሆንም የኖርዌይን አምባሳደሮች እስራኤል ከቴሌአቪቭ ኢምባሲዎቻቸው ጠርታና አሰባስባ በግድ ሐማስ ኦክቶበር 7 በእስራኤል ላይ የወሰደውን ጥቃትና ያገታቸውን አይሁዳውያን ቪዲዮ ማሳየቷም ተመልክቷል የስፔን ውጭ ጉዳይ ሚኒስት ሚኒስትር ጆሴፍ ማኑኤል አልባሬስ የእስራኤልን እርምጃ ከፉኛ ኮንነውታል ከዲፕሎማሲ መርሆች ክብርና ስነ ምግባር ውጪ እንዲሁም በቪየና ስምምነት ከተፈረበው የዲፕሎማሲ ግንኙነት ስምምነት ውጪ በድፍረትና በንቀት እስራኤል በአምባሳደሮቹ ላይ ፈጽመዋለች ያሉትን ተግባር ከዓለም አቀፍ ህግና ስርዓት የወጣ ሲሉ አውግዘውታል ይሄ ከዓለም አቀፍ ህግና ስርዓት ውጪ የሆነ ተግባር ከዋናው ዓላማችን ማለትም የፍልስጤን መንግስትነትን ነገ ከነጎዲያ ማስፈጸምና እውቅና መስጠት አያግደንም ብለዋል ውጭ ጉዳይ ሚኒስትር ማኑኤል አልባሬስ የአውሮፓ ህብረትና የእስራኤል ግንኙነት እንዳሁኑ ከመቼውም ጊዜ በላይ በአፍጢሙ የተደፋበት ኖዝዳይቭ ያደረገበት ወቅት የለም ይላሉ የስፔን የአይርላንድና የኖርዌ እንዲሁም ነገ ከነጎዲያ በእስራኤል ጅምላ እርምጃ ክፉኛ የተበሳጩ ሌሎች የአውሮፓ ሀገሮችም እንደሚከተሉ በሚጠበቅበት የእስራኤል ስስ ፖለቲካዊ ብልት ለፍልስጤም የሀገርነት የመንግስትነት እውቅና መስጠት ከላይ ከላይ ከሚታየው የቴሌያቪቭ ብስጭትና ጸፋ ምላሽ የመስጠት ማስፈራሪያ ጀርባ በእስራኤል መንደር ከፍ ያለ ድንጋጤና መሸበር የፈጠረ ነው ተብሏል ምስራቅ ኢየሩሳሌም ዌስት ባንክና የጋዛ ሰርጥን አካቶ የፍልስጤን መንግስት ከሚመሰረት እስራኤል ከምድረ ገጽ ከካርታ ገጽ ብትጠፋት መርጣለች ነው የሚባለው ምክንያቱም በ943 በኃይል የተቆጣጠረችውን እነዚህን የፍልስጤን ምድሮች የምትለግ ከሆነ እስራኤል የለችም ጠፍታለች ብለው ስለሚያምኑ ነው ተብሏል በተለይ የአውሮፓ ህብረት ውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ከር ባለ ድምጸት የእስራኤል ህገ ወጥ የታጠቁ ሰፋሪዎች በዌስት ባንክ እየፈጸሙ ያሉት ጥቃትና ግድያን በከባዱ ማውገዛቸውና እንዲሁም ከጋዛው ጦርነት ወዲህ እስራኤል ከፍልስጤማውያን የሚሰበሰበውን ታክስ ለፍልስጤማ አስተዳደር ማስገባቷን ማቋረጧን በአስቸኳይ እንድትጀምር ማሳሰባቸው በእስራኤል ሰፈር ከፍ ያለ ፖለቲካዊ ግርግር ፈጥሯል የተባለው በ990 ዎቹ የሰላም ስምምነት መሰረት እስራኤል የፍልስጤም አስተዳደርን ወክላ ታክስ በመሰብሰብ ለራስ የገዛ አስተዳደሩ ታስረክባለች አሁን የተቋረጠው ይኸው ነው የኦክቶበር ሰባቱ የሐማስ ተግባር በምንም መልኩ ተቀባይነት የሌለውና የሚወገዝ ተግባር ቢሆንም በዚህ ሰበብ መላ ፍልስጤማውያንን ሕፃናትና እናቶች ሳይቀሩ ሳይሆን ሕፃናትና እናቶች የሚበዙበትን ጥቃትና ግድያ መፈጸም የቆየ በኃይል የማንበርከቅ ፖለቲካዊ ፍላጎትን የማስፈጸሚያ መሳሪያ አድርጋ እስራኤል ተጠቅማብታለች ይባላል አሁን አሁን በዌስት ባንክ ህገወጥ ሰፈራ ብቻ ሳይሆን የታጠቁ ሰፋሪዎች ፍልስጤማውያንን መኖሪያና ቦታ እያሳጧቸው ነው ብሏል ጆሴፍ ቦሬል በጋዛ ሰርጥም ይህንኑ ሰፈራ ለማስፈጸም ተዘጋጅቶ ያደረ የሰፈራ ካርታ ወይም ማፕ እንዳለ ነው የሚነገረው የጋዛው ጦርነት ዓላማ ተጠቅተናል እናጠቃለን ሳይሆን ከዚያም የዘለለ የራቀ ዓላማ ለማስፈጸም እየዋለ ነው ባይናቸው ተንታኞች ቦሬል ለፍልስጤም አስተዳደር የሚውለው እስራኤል የምታሰባስበው ታክስም ለባለቤቶቹ መስጠትና የዌስት ባንክ ከጋዛ ያልተናነሰ ጥቃት በአስቸኳይ እንዲቆም አለበለዚያ ግን ጠንካራ ማዕቀብም በጦር ወንጀል መጠየቅም ቴሊያቪቭን ይጠብቃታል ባይ ናቸው ቦሬል እንዳሉት ሁሉም ትኩረት ጋዛ ላይ ባለበት ሁኔታ በዌስት ባንክ የሚፈጸመውን ሰላማዊ ፍልስጤማውያንን ኢላማ ያደረገ ጥቃት መዘንጋት የለበትም ማን ነው እነዚህን ህገወጥ ሰፋሪዎች የሚያስጣጥቃቸው ማን እዝም የሚሰጣቸው ብሎ መጠየቅ ያስፈልጋል ብለዋል የዘገየ ቢሆንም አለም አቀፉ ማህበረሰብ በግራም በቀኝም ከአውሮፓም ከአሜሪካም በእስራኤል ላይ ፖለቲካዊ ጫና ለማሳደር መሞከራቸው ይሄ ወደ ኢኮኖሚያዊና ወታደራዊ ጫና ካደገ ሁኔታው ለፍልስጤን መንግስትነት መጸነስ ምክንያት ሊሆን ይችላል የሚሉ በርካታ ናቸው በዓለም ዥዋዥዌ የፖለቲካ ቁመና ውስጥ ይህም የማይቀለበስበት ምንም ምክንያት ባይኖርም